تشيلة صياتشو هي جوس يامر بتقام يامرال بتقام يامرال يتبرك يا رجلين بتقام يامرال هنا نهون الجرا عبرنا نكاكرالين يقول لا بتقام نم يامرو ويه بتقام نم يامرو ولا تون باندي ما لسكت بتقام نم يامرو يا جو تقارا نوي مسلو كجربو ولا من على له مستر مورا مسركو دكموني نو دكم بلوي بطام دكم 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 بلوي نو كنت عند نص ساعه دي ارغاتو شفن ستاروت صوت كافتوت كونتو نو منو نو اهو اسكي انغاغر ابرن اسكي يا متمالاچن انجر انغاغرالن اني عرفت متونو ماركو ليتين استكاكي يالو يطيف انجرا نو انغدي ابرنا يالن يا متبالاتشن انجرا واو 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 متادوسكي سما انغدي هين لاساياچو بيي نو يوداباتشن انديت اندميامر يوطاو اسكي هين لابرو دي هين لابرا لاچو اياچوت دي كون جوداب كي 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 مسلان يوطالن አሁን ደሞ እንጀራችን ካማረልን ኡፍ እንጀራ ካማረ በቃ ሌላ ችግር የለውም እኔ ሁሌም ጨው አልነሰንስም በቃ ሁሉ በየቤቱ የተለያየ አይደለ ጨው አልነሰንስም ጨርቄን ደሞ ሁልጊዜ ከጨረስኩ በኋላ አጥባታለሁ እንግዲህ አንዳንድ ሰው አያጥብም ያጥባል የተለያየ ነው እንግዲህ አሁን እንሞክራለን በዚህ አርገን ነው መስማቱን እናቃለን በዚህ አደርቀዋለሁ ከእንደገና እንግዲህ መልካም መልካም ይጣለን እንግዲህ ይታያችኋል ይታያለሁ ስማውስ ግን ሳጋላ ከተሰናሲ አሬ ሲያምር የምጣዴን መዝጊያ ሲንኩ ላይ ነው ማረገው ያው እንደምታዩት እንግዲህ ሸጋ ሸበላ ሸበላ ሆኖ ወጥቷል ሸጋ ነው ሸጋ ነው ከዚያበት ባሉ መልካም እንዲያረግላችሁ አላት እንግዳ አለ ይባላል እንግዳ እንግዳ አለ ትላለ እንግዲህ ይውላችሁ እንግዳለ ሲታጠፍ ይባላል አይደለ ያው እንግዲህ ይሄን ጋግረን ወደ ቤተ ክርስቲያን ለመሄድ መዘጋጀት ነው ያቱ ሲያምር መትፈልጉ ካላችሁ ኮሜንት ላይ ግለጹልኝ አሳያችኋለሁ እንዴት አርጌ እንዳቦካሁት እንዴት አርጌ አብሲጥ እንደጣልኩኝ ሁሉንም አሳያችኋለሁ
سينك أتعب نموني على باتو لمن مكدنياو سينك ولا يسلم التاسك متو ليلا نجرات تبلاشو የነጭ ጤፍና የጥቁር ጤፍ ቀለቀል ነው ነጭ ጤፍና ጥቁር ጤፍ ሁለቱንም አንድ ላይ አርጌ ለየብቻ ቦካና አቀላቀለዋለሁ መርጤ የሆነ እንጀራ ነው የሚወጣ ያለው መቼም ወዳጆቼ ከወደዳችሁት ከመረጣችሁት ንገሩኝ አሳያችኋለሁ ከመጀመሪያው يا كرم جراس شكاري نوغة انت من اندلو عندي كازوت ايدا نانو كن بدام بدام انجرا اس شكاري نو بس ما اس كمي لمد بدام اس كي لاقرا بلاتشو كان بارات متون ياللهوت تنش اندي شي قراو لي جاريس سيل تكرمو بالناشو لا تلات نو يا تشولا تلات عندنا سو جاو يا رجال كومنزر يا رجال اني ما جنب رجزي جاو ركي دام سسكوت بقى كذا بورا جاو منا ما جنبرا ده زين دام التاوي تبي ولا شو تنش عندي سمعت بالليل كنت just تبصون في سمو تالاتو شو ميلاو نگر انجاراتو لما سدمتو ياستوقال عندما توقف مثلا بعلى مولو تصفى بعلى مولو تصفى نيني تاية تاية بقراني ولاي تاية يالا نقدي عم تبالا تشنن يتبارك يتقدس يرقلن
كراني ولاي داية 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 أبي أمر الفينو نا እንጀራ ካማረ ደሞ አረ ወጥ ባያምር ምንም ችግር የለውም ቢያምር ደስ ይላል ሁሉም ግን እንጀራ ሲወጣ ጥሩ ነው ቆንጆ ደስ ይላል ደስ ደስ አለኝ ደስ ደስ አለኝ ደስ ደስ አለኝ እኔ ከዚህ ሳወጣው ግን እኔ ቀጥታ መሶቡ ላይ አልጨምረውም አንጥፌ شرق أنا جران تفين بيك أزك أزلي إذا رد رواله كزيك أزك أزيك أزك أزون أنا سالو مالتنا بارات متونو واسينو متادي هي بارات متونو بارات متونو مغاقرو إتايا جوال بارات متونو مغاقر اللي باچو داني كونا مالتنا مجدي አምረም እንግዲህ ከእናንተ ጋር እዚህ ጋር እንለያይና የቀረው ደሙ ላጥላጥላጥ አረጋዋለሁኝ እንግዲህ ኮድዳችሁት ላይክ ኮሜንት ሼር ሰብስክራይብ አትርሱ ኮሜንት ላይ አስቀምጡልኝ ማይክ ከፈለጋችሁ እንደዚህ አይነት ጀራ መጋገር ይሄ ጤፍ ብቻ ነው ጤፍ ብቻ ነው ይሄ አሳያችኋለሁ ይሄው ዳቦ ይሄ በደንብ ላሳያችሁ ምር ብሎ ኬክ መስሎኝ ይወጣው ይሄው ትንዲት እንደሚያምር በጣም ነው የሚያምረው እንግዲህ ከኔ ጋር ቻው በሌላ ቪዲዮ እስከምንገናኝ ደህና ሁኑልኝ ይሄው እንግዲህ እንዴት እንደሆነልን ዳቧችንን ደሞ ሰፌዳችን ከሀገር ቤት ነው ያስመጣነው ዳቧችንም ሲያምር ሆነው አያችሁት ወርቅ መስሎ ነው የወጣው በስል ብሎ ቆርሼም እንዳላሳያችሁ እንግዲህ ገና ጾሙ አልተፈታም እንቁላል ምናምን አለበት ስለዚህ በጣም የሚያምር ደስ የሚል ዳቦ ነው የሆነልን ነገ እንግዲህ ሲቆረስ ደግሞ ልክ እንደዚህ ቆረጥ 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 አድርጌ አሳያችኋለሁኝ እናንተም እንግዲህ የምታዩትን ኮሜንቱ ምኑን ምኑን ጣል ጣል አድርጉ እንግዲህ እናንተም እንዲህ እንዲያምርላችሁ እመኛለሁኝ እኔ በቀደም እንደነገርኳችሁ ዶሮሌ በሙሉ ዶሮይ ላይ እንቁላል አጨምረን የሚሆነኝ ጨልፌ ነው እንቁላል ማረከው ይሄ ዶሮይ በጣም በስሏል ፓርት 2 አስገባላችኋለሁ ያው ያመት ባል ስለሆነ ከላይ ከላይ ስለሚሆን ነው እና አስገባላችኋለሁ ይሄንን አያችሁ በጣም ያምራል ዶሮም ራሱ እንትና አለው ቅባት አለው እኔ ቅባት አላበዛሁም እንዴ ስፈልግም ይሄን ቀርቻ አወጣዋለሁኝ ተልከም ይሁን ማለት ነው እና ይውላችሁ እኔ መስላል ዶሬም ትንሽ ቆጠር ቆጠር ለማድረግ ነው እንጂ አመት ባሉ ታቆታላችሁ ሰፊ ነው አመት ባሉ በጣም ሰፊ ነው ቪዲዮ ራሱ ለመቅረጽ በጣም እንትን ይላል እና ይሄንንም ተቸጋግሬ ነው አጠበብ አድርገን ነው እናስገባው ለእናንተ ሲባል ማን ሆኖ የለም ማን ሆኖ የለም እና ስለዚህ እንግዲህ ያያችሁ ኢንጆይ አርጉት